እንግዲህ ምንድነው የእምነት ቤታችን በጣም ከሚገርማችሁ ሁኔታ መሬት ወርደን እየሰራን ነው ማለት ነው። አስተውሳላችኋል ማለት ነው። እንደውም ዛሬ ላይ እየተሰራበት ነው ያለው የእምነት አባቶችና የእምነት ቤቱን ጉዳይ በሚመለከት በጣም መጠናት ያለበት ነገር አለ። ያ ነገር ደግሞ አባቶች ወርደው እየሰሩበት ነው ያሉት ብለን ተናግረናል። እንዳልነው እንግዲህ የሙስሊም አባቶች፣ የክርስቲያን አባቶች፣ የኦርቶዶክስ አባቶች፣ የፕሮቴስታንት አባቶች፣ የካቶሊክ፣ የጆባ፣ የሁሉም አባቶች በራሳቸው ጊዜ ተጠራርተው እምነት ቤቱ መጽዳት አለበት የሚል ዘመቻ ተጀምሯል። ግልጽ ማንም ሰው ትናንትም ተናግሬያለሁ፣ ዛሬም ተናግሬያለሁ። በእምነት ቤት ውስጥ ካባውን ለብሰ መስቀሉን አንጠልጥለ በሙስሊም ቤት ውስጥ ጀለቢያውን ለብሰ የሙስሊም ስም ጠርተ በፕሮቴስታንት ባይብሉን ይዘ አሌሉያ ብለ ተቀባው ተቀባባው ብለ በጆባ በካቶሊክ በማንኛውም ብልኩ ከቤተ ክርስቲያን ውስጥ ለስለላ የወጣችሁ ውጡ፣ እኛ ሳናወጣችሁ ራሳችሁን ለቃችሁ ውጡ ብለናል። ብዙዎች እየወጣችሁ ነው ያለው። አሁን ፍንክች ብላችሁ መውጣት አለባችሁ። ፍንክች ጸረ አድርገን ነው የምናወጣው። በእምነት ካባስም የሚደበቅ ሴራ ስለሌለ፣ በእምነት ቤት የሚደረግ ቁማር ስለሌለ 27 ዓመት ተቆምሩባት ያቺ ቤተ ክርስቲያን እንደዚህ ልጆቿ እንደ ሲጠፉባት ስትመነምን ሄደው እንኳን ሲከፋፈሉባት ቆመው እንኳን እንዳይጸልዩባት በግሩፕ እየከፋፈላችሁት በግሩፕ የቆራጣጥሩ ሰውን ምዕመናኑን ያሳበዳችሁት እናንተ ናችሁ። እናንተ ደግሞ በተግባር እናጸዳችኋለን። ይሄ ስናደርግ ፈተና ይገጥመናል፣ በደንብ ይገጥመናል። ያላትመናል፣ በደንብ ያሰድበናል፣ በደንብ ለምን ለምን እንዲነካ ማትፈልጓል? እንደ ቆሸሸ 27 ዓመት እንደ ቆሸሸ በዛው እንድትፈቱ የምትፈቱ ሰው ስላላችሁ። በገንዘብ አይገዛም እምነት፣ በገንዘብ አይለወጥም እምነት። እምነትህ የሚለወጠው በአንተ ጥሩነትና በአንተ ንጽህና ነው። የእምነት አባት ሆነ ቆሻሻ መርዝ ካፍህ እየተፋ አንተ ምዕመናን አስተምራለሁ ብለህ ማንም ይከተልህ ተከታዮቹ አስተክለዋል። ለምንድን ነው ይህን ትግል ያልወደዳችሁት? ለምንድን ነው ይህን ሰላም ዛሬ ልትበሉት የፈለጋችሁት? አመጣጣችሁ ስለምታውቁ ነው። አሁን ለምሳሌ ዘመድኩንና እኔ እንደ አንድ አባት እስኪ አሁን ከእሱ አፍ የወጣውን ነገር አዳምጡትና ይህ አንድ የሃይማኖት አባት ሰው ለምዷል። በጣም ረጅም ጊዜ አባቶችን ሲማሸማቀቅ የሚጀምር በስድብ ነው። ብዙ አባቶች የሚፈሩት ስድቡን ነው፣ አፉን ነው የሚፈሩት። ለዚህ ነው ብዙ አባቶች ከእምነት ቤት ውስጥ እሱን እየፈሩት ሸማቀቁት። ሙስሊም አይቀረው፣ ሼክ አይቀረው፣ ቄስ አይቀረው፣ ፓስተር አይቀረው እያጥረገረገ በአፉ ተማምኖ ሰውን ሽባ አድርጓች መደበቀ ዘመርኩ ነው። እንደኛ አይነት ደግሞ ሰዎች አሉ። እኛን አይችልም። አዎ፣ ስለዚህ ከእኛ ጋር አሁን ስለ እኔ ያለውን ነገር ዝም ብላችሁ ስትመጡ ኮማንድ ፖስት ክፈቱትና ህዝቡ ይታዘ። ክፈቱት ኮማንድ ፖስት። ጥቂት ገሌዎች ደግሞ ያው አኩርፈዋል። ይሄ ተፈጥሯዊ ነው፣ መኖር አለበት። ብዙዎቻችሁ ኮር ዳዊት ነው የሚባሉ አንድ ትልቅ ሰው ጫት የጨረሳቸው መተንፈስ ያቃታቸው ትልቅ ሽማግሌ አባት ሲሰድቡኝም እና በጣም ውስጥ አዋቂ ነኝ ባይ ናቸው። አብይ ከቅዱሳን አንዱ አድርገው የሚስሉ ናቸው። እሳቸውም ደግሞ እባክህን አንድ ነገር በላቸው። እዚህ ጋር አቁሙልኝ፣ እዚህ ጋር አቁሙልኝ ኮማንድ ፖስቶች፣ እዚህ ጋር አቁሙልኝ ኮማንድ ፖስቶች። ምንድን ነው ያለው? ኮሮና ዳዊት የሚባሉ ጫት የጨረሳቸው መጠጥ የጨረሳቸው ነው ያለው። አንድ ነው ያሏችሁ እኮ አንድ አባት ነው የሚለው። እንግዲህ የጨረሳቸው የልጆች አንድ ቤተሰብ አባት የልጆቹ አባት የሆነ ሰው እንደዚህ ነው የተናገረው። ቃል አልጨምርበትም እኔ ኮሮና ብሎ ነው ያለኝ። ጫት የጨረሳቸው እድሜያቸውን የጨረሱ ምናምን እኔ ዘመድኩን ወልዶ ያደርሰኛል። ቱቴሉ ዘትሩዝ አንተ ወልደ ታደርሰኛለህ። በየሲኒማ ተራው በየቀጨኔ የወለዳቸውን ልጆች ቢሰበስባቸው ከአርባ በላይ ልጆች አሉት። ዝሙትንና ስለ ሰዶማዊ ሲያወራውን ይገርመኛል። ከባህታዊ ገብረ መስቀል ጋር እኮ አዲስ አበባ እኮ ቀጨሬ እኮ ተጣልቶ የወጣው በዚህ ውንብድናው ነው፣ በዚህ ጠጭነቱ፣ በዚህ ሰካራምነቱ። አገር ለአገር በየናይት ክለቡ አንድ ሴት ሶስት ሴት አንድ አልጋ ላይ ይዞ የሚተኛ ሰው ነው። ሽተንጫጫ የእሱ ደጋፊ ሆንኩ ወይ የተሸጎር ሽታጫጭ። ግን ያለው ይሄንን ነው ያለኝ። ይሄን እያለኝ ተው የምትለኝ አንተ ማንህ? አንተ ነው የምጠይቀው። እንደ ሃይማኖት አባት መስቀል ማተብ አንገት ላይ አድርጎ እኔ ሲሰድበኝ እዛ ጨብጭበ እዚህ ላይ ስናገር ተው የምትለኝ አንተ ራስህ የእምነት ቤቱ ሌባ ነህ፣ ተደብቀህ የገባ ሌባ ነህ። በእድሜ ደረጃ እመነኝ፣ እኔ ዘመድኩ ወልዶ ያደርሰኛል። ወልዶ ነው የሚያደርሰኝ። እኔ
በትዳር ደረጃ ምን ለየው? እኔ የራሴን ቤተሰቦችና ልጆች ይኖራሉ። እሱ ደግሞ እሱ የማያውቃቸው እነሱ የማያውቁት በየመንደሩ ልጆቹ በትኖ ይወጣ ነው። ከሙዚቃ ቤት ታሪኩ ጀምሮ ያለው ነው ተመጣጣለው። ቀጥሉ ቀጥሉ። ኮማንድ ፖስት ክበቱ ክበቱ ክበቱ። አስጨርሷቸው። እኚህን ትልቅ ሰው ለንስሐ እድሜ እንዲሰጣቸው ከመጸለይ ውጪ ምንም አልልም። ለእኔ ግን ጠቃሚ ሰው እሳቸው ናቸው። ከሁላችሁም ይልቅ እሳቸው ጠቃሚ ናቸው። ምክንያቱም የማያቀኝ አቁሙሉ። እዚህ ጋር ለንስሐ አስቡት። ንስሐ በዘመድኩ ሲገባ ንስሐ በሱ ሲገባ ይሄ ነው እንግዲህ የእምነት ቤት ሌብነት ብለን ምን ይሄን ነው። በሱ ንስሐ ሲገባ ለንስሐ ያብቃችሁ። እኔ ለኢየሱስ ለኔ ጸልይልኝ። አስቡት እንግዲህ እነዚህ ናቸው የእምነት ቤት ሌቦች የምንላቸው። መጽሐፍ ቅዱስን ጠብቆ አያውቁም። መጽሐፍ ቅዱስን ስለ ንስሐ የማያውቅም ካፉ የገማ ቃል የሚናገር ሰው ስለ ንስሐ ሲያወራ አስቡት። እንደገና እሱ በእኔ ታውቁ በእኔ በእንደዚህ አይነት አፍ የእኔ መጠራቴ ለሰው ያሰውቀኛል። በሀገር ህዝብ ነው የሚያውቅ። በንዘ በማጭበርበር ኢትዮጵያ ውስጥ አንተን የቻይና ኩባንያ አምጥተህ ህዝቡ ስትጨፈጭፈው እንደነበር የኢትዮጵያ ህዝብ አንተን የማያውቅም አናለ። በዝርፊያ ነው የምትታወቀው። ኢትዮጵያን በዘርፊያ ነው ዚህ ደግሞ እንዲህ መጣ ህዝቡ መበብላት። ከዛ ውጭ አንተ በእኔ የምትታወቅበት ምክንያቱ ምንድን ነው? ማንም ያሳውቅ አንተ በእኔ ማና አንተ በእኔ የምትታወቁ አገር ህዝብ ያውቃል። የማያውቁ ይነዱልሃል፣ ይነዱልሃል። በጥቅም የምትካፈላቸው ሰዎች ይከተሉሃል፣ ይከተሉሃል። አዎ ግልጽ እኮ ነው። ከዛ ውጭ ግን አንተ በእኔ ልታወቅ አትችልም። አገር ህዝብ ያውቃል። አባት አብጠርጥሬ የምትናገር ዛሬ ዶክተር አብይን አንዴ እስስት አንዴ ሰው የሆንክ ስትከፈት ስትጥለው ስታነሳው የምትኖር በዓላማ የማትጸና አስታውሳለሁ። አንድ ጊዜ አንድ ቪዲዮ ሰርቶ ነበር። እስኪ አንድ ጓደኛ ስላለ እሱ ይቀጨበታል። ዶክተር አብይን ወደደ ብላችሁ የምትጠሉ ምዕመናኖች ካላችሁ የራሳችሁ ጉዳይ ነው። ከአብይ ውጭ ወደ ውጭ ስትል የነበርክ መልስ ዛሬ ህዋቶች ወይ ደግሞ የግብፅ ባንዳም ይሁማን ሲቀጥር ጊዜ ተገለበትክና አብይን ወንጀለኛ አድርገህ ትመጣ ጀምር። ደግሞ ለምን ጾታ ጾታ ትቀይራለህ? ገና ይህን ማተብን ከአንገት ላይ ትበጥሳለህ። ቀጥል። ኮማንድ ፖስቶች ክፈቱት። ይቀጥል። ከዛው ክፈቱት። ይከዛ ይጨርስና ወደ አጀንዳ ይገባለሁ። ሰው የሚያስተዋውቁልኝ ናቸው ወሃቢያዎች እና አክራሪ ጽንፈኛ እስላሞች እና እንደዚህ እንደ ጋሽ ኮረና ዳዊት ይቅርታ፣ ምን የሆነ ስም ብቻ ኮር ዳዊት የሚባሉት እሳቸው የሚሉት ነገር ለእኔ በጣም ጥሩ ነው። ብዙ ሰዎች ወደ እኔ መጥተው የኔን አቋም እንዲያዩ ያደርጉኛል። ከዚህ በተረፈ እኔ ሌሎች ሚዲያዎችም ከጋበዙኝ እኔ ጉዳይ አይደለም። መልስ እኔ ጋር ነው ያለው፣ ጥያቄ እነሱ ጋር ነው ያለው። የእስላማዊ ሚዲያዎች ኮማንድ ፖስት እዚህ ጋር ቁሙት፣ ዩኬ እዚህ ጋር ቁሙት። ይሄንን መርዝ አፍ የሚጠራ ሰው እኔን የሚያክል ሰው ኮሮና ብሎ ሲጠራ ኮሮና እኮ ማለት እኮ ቢሆኑ እንኳን እግዚአብሔር ያመጣው በላ ነው። አንድ ፈተና ነው የመጣው። ስንቶቻችን በኮሮና እኮ ተይዟል? ወንድሞቻችን፣ እህቶቻችን፣ እናቶቻችን ስንቱ በኮሮና ደግሞ ወንድሞቻችን አተናል። ኮሮና ስድብ አይደለም። ኮሮና አንድ ቁጣ ነው፣ የመጣ ቁጣ ነው። ማንም ቤት ይገባል። ማናችንም ዛሬ አፍንጫችን የታፈነው አፋችን አፍነን የምንሄደው የእምነት ቤት ውስጥ እንዳንገባ ጭምር ያስከለከላችሁት የእንደናንተ አይነት መርዞች በላ ነው፣ የእናንተ ቁጣ ነው። ኮሮናን እንደ እርግማን፣ ኮሮናን እንደ ስድብ ስትጠቀምበት ራሱ ማፈሪያ ነው። አንተ እችም ውዝ ቪዲዮን ተረ ምን ያክል በሌብነት ውስጥ ተከሽኖ ገንዘብ ሲያጭበርብር እንደነበረ ምን ያክል በሌብነት ከገንዘብ ጋር የተገናኘ ህይወት እንዳለው እችም ቪዲዮ ተመልክቷል። ክፈቱልኝ ኮማንድ ፖስቶች። አዲሶች እናታቸው ስማቸው አሁን እጃችሁ እስኪግል ድረስ አንድ ሙቀት እስኪሰማ አቁሙልኝ ኮማንድ ፖስት። እዚህ ጋር ምንድን የሚለው መስላቸው በእምነት በእግዚአብሔር ቤት ገንዘብ አታገኝም። እግዚአብሔር የሚባል የለም። ገንዘብ የምታገኘው ሚሊዮነር የምትሆነው ይሄን ስታደርግ ነው ብሎ የሰራው ቪዲዮ ነው የምልክላቸው። ክፈቱልኝ ኮማንድ ፖስቶች። ዋይ ብርም በይላት። ይሄ ኢነርጂ ነገ እናንተ የምታረጉት ስለሆነ ከአሁኑ ካንደመጉት መቼም አይለሙትም ማለት ነው። እሺ ታሩ ሶስት መቶ በጭብጨባ ነው የሚጀመር። ስለዚህ ጉድ ሞርኒንግ ቲያንሺ ሲባል ደግሞ መልስ ይሰጣል። ለምን በቲያንስ ጀንበር አይጠልቅም።
እኛው ስንተኛ የነጋላቾ ደግሞ ቀጥታ ስራ ይጀምራሉ። ስለዚህ 24 ሰዓት የሚሰራ ስራ ምንድነው ማለት ነው? ቲያንሺ ነው ማለት ነው። ለዚህ ነው ጉድ ሞርኒንግ ጉድ ጊዜ ጧት ነው። ጧት ማለት አዲስ ነው። ጧት ነው ኢነርጂ የሚኖር አይደል? ስለዚህ ለዛ ነው የሚባለው። ከዛ ደግሞ ጉድ ሞርኒንግ ሚሊየነርስ ይባላል። ለምን የመጣ ነው ምን ለመሆን ነው? ሚሊየነርስ ለመሆን። እዚህ ያቁሙ እዚህ ጋር አቁሙልኝ። እዚህ ጋር ምን አዳምጣው? ማንም ሰው ሚሊየነር ለመሆን የእምነት ቤት አያስፈልገውም። እዚህ የሰበሰብኳችሁ ሚሊየነር ላረጋችሁ ነው። እኔ ስትከተሉ ሚሊየነር ትሆናላችሁ። ከዚህ በኋላ ገንዘብ ነው የሚጠይቃችሁ። ይሄ ሁሉ ግን እሱ ተከትለው ኢትዮጵያ ውስጥ ገንዘብ የበሉት ናቸው። በእነዚህ ገንዘብ ነው አዲስ አበባ ላይ ሙዚቃ ቤት የከፈተው። ይሄ ሁሉ ህዝብ ገንዘቡን አድርጎ በሱ የተበላ ህዝብ ነው። እየነገርኳችሁ ነው። በማስረጃ ነው ማሳያችሁ። ቀጥል ኮማንድ ፖስቶች ክተቱ ሚሊየነር ትሆናላችሁ ተባሉ ናቸው። ጸጋና አብ ለማግኘት ነው አይደል የመጣ ነው። ይሄ ሰላምታ የዚህ ባህል ስለሆነ እንጂ አዲስ ነገር ሆኖ ወይም ደግሞ ሌላ የሃይማኖት ነገር ሆኖ አይደለም ማለት ነው። በኢነርጂ ሁላችንም እንላለን ጉድ ሞርኒንግ ቲያንሺ። አይቶኛል ሚሊየነርስ በእውነት ቆይ ብሎ ሚሊየነርስ አለ በስሜት ያለበለዚያማ ምን ትሰራላችሁ? ተባባል ራእይ እያያችሁ ከሆነ ትደርሳላችሁ። ያለበለዚያ ግን ዝም ብለን ምንድን ምን ይመጣልናል? ጉድ ሞርኒንግ ቲያንሺ ሚሊየነርስ። እሺ ስሜ ለነገራችሁ ነው ዘመድኩን በቀለ ባላለው። ፒያንስ ሃይማኖት የለው ፒያንስ ሃይማኖት የለው ወንድማችን ሚሊየነር ነው። ሃይማኖት ጌርጌላ ሲባል ሰማላችሁ? እነ ቋንቋ አይነሽን እነ ምረታብን እነ ዳንኤል ክብረትን ሌሎችን ብዙ ታዋቂ ሰዎች እነ ዘበነን የመሳሰሉትን ለህዝብ ያስተዋወቀ ያቀረበ ካም እንደምታውቁት የወሰድኩት እኔ ነኝ ማሳከመው ነው። ሄውላችሁ ልጅ ቁማር ነው። አራተኛው ሀኪም ይለናል $50 መድኃኒት ግዙ ብሎ ሲያዝልን ገና ዚያን ተለመነ ሁላችሁ ታዋጣው ነበር። አዎ ልሰገድ ታሟል ቋንቋ አይነሽ የሚለው ዘማሪ ታሟል እየተባለ ባመት ባመት ይለመናል። ስለዚህ ተለምኖ ገንዘቡ መጣ። እኛ በየቢቹ የታባቱ እንደዚህ ነው ኢትዮጵያ ናቸው ብሏችሁ ተፋራሽቱ ላወረድኩ ባይገርማችሁ በካራክቱ ይቀርጸኛል። ከዚህ እኔ ከፋር ለምን ይቅርብኝ? ባህር ውስጥ ገብቼ ፎቶ ካሳ ጋር ተነሳ እነዚህ ወንበሮች ይላቸው ላይ ቁጭ ይያል እና አሳ እየሳልን እንዱ በቃ ጉንጫችንን እያሳልን እንዴ ይሄን አሳ ለባሮች ዶልፊኖች ይሉ እንዱ አለማችን አየን ልንመጣ ስንል ግን ሉሌን ፈራና ስንናገር ተናባሪ ዳዊት ለፍልፋንተ እኔ ያለው ይበቃኛል። ኮማንድ ፖስቶች አመሰግናለሁ ለቅንብራችሁ። እንግዲህ ይሄን ነው እንደዚህ አይነት ሰዎች ናቸው ዛሬ አክሮባት ደሞ ግድብ ተመጥቶ ነው እንደገና በተፈናቀሉት በታረዱት በተሰቀሉት ምን ባሉት እያለ ብር አድርጎ ይበላ ነው። ማዕከላዊነት እንጠብቅ ነው ያልኩት እኔ። የሰበሰብከውን ገንዘብ ለሚረከብና ለሚያስረክብ አካል ስጥ። እቺ ነች እሳት የሆነችበት። ለምን ብሩን ተቆጣጥረኝ ፕሮፌሰር ኮዳይ? ለዚህ ነው ያን ሁሉ ስም ሰጥቶ ያን ሁሉ ስድብ ላይ አውጥቶ ያን ሁሉ ስድብ በኔ ላይ ባንድ ግለሰብ ላይ እንዴት ነው መለቀው? እኔ ስሰደብሳ ጎበዝ ከሆንክ እንዴት እንዲህ አይነት መጥፎ የገማ ቃል ካፌ ይወጣል ማተብ አንጠልጥል ብለህ ለሱ ነው። እቺ እንደዚህ በስማ ወልድ ብለህ ተጠራርጎ የገብቶ የሚያጭበረብራት ነጠላውን አስገፍፋለሁ ከላይ ላይ አሁን ነጠላ አድርጎ አይወጣም።